ከሚሰራበት ሆስፒታል መድኃኒት የሰረቀ ግለሰብ በስርዓት ተቀጣ ለተጨማሪ ዘገባው ኮንስታብል አባይንህን የማየሁ ተከሳሹ ሚሊዮን ስዩም ይባላል የስርቆት ወንጀሉን የፈጸመው ፍለ ከተማ ጥሩነሽ ቤልጅንግ አጠቃላይ ሆስፒታል ግቢ ውስጥ ነው የአቃቂ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ሙሉ ጌታ ተሾመ ተከሳሹ ሆስፒታል ውስጥ በወለገብ ሰራተኝነት ይሰራ የነበረ ሲሆን 155 ፓኬት የተለያዩ መድኃኒቶችን በሻንጣ በመያዝና ከግቢ ውጭ አውጥቶ በአጥር በመጣል ይዞ የተሰወረ ቢሆንም በአካባቢው ማህበረሰብ ጥቆማ ተይዞ አስፈላጊው ምርመራ ተጣርቶ በአካባቢ ሕግ በኩል ክስ እንደተመሰረተበት ገልጸዋል የተከሳሹን ጉዳይ የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ምድብ ችሎት በህግ አግባብ የስርቆት ወንጀሉን የፈጸመ መሆኑን አረጋግጦም ግለሰቡን ያስተምራል በማለት በአራት ዓመት የመንግስት ስራት እንዲቀጣም ውሳኔ ያስተላለፈበት መሆኑን መርማሪው ገልጸው ወንጀልን ለመከላከል ማህበረሰቡ እያደረገ ያለውን ተሳትፎ ሊያጠናክር ይገባል ሲሉ ተናግረዋል በሰዓቱ ያው እዛው የድርጅቱ የሁለገብ ሰራተኛ ሲሆን ከሌሎች ካልተያዙ አባሪዎች ጋር በመሆን የድርጅቱን የተለያዩ መድኃኒቶች ብዛታቸው 155 ፓኬት የሚሆን በሻንጣ በሁለት ሻንጣ በማድረግ በቆሻሻ ጋርቤጅ ውስጥ በማስቀመጥ ከላያው ላይ በመሸፈን ከግቢ ውጭ አውጥቶ በመጣል ከዛ በኋላ ያው ማን አለመኖሩን ካረጋገጠ በኋላ ተጠርጣሪው ሻንጣዎቹን ተሸክሞ በሚሄድበት ሰዓት በወቅቱ በርቀት ሲያዩ የነበሩ የአካባቢ ሰዎች ጥቆማ በመስጠት ተይዞ ምርመራ መዝገባችን አጠናቀር ለሚመለከተው አቃቢግ ህግ አቅርበን ያው ምርመራ መዝገቡ በተፋጠነ ወንጀል ችሎት አቅርበን ተጠርጣሪው የአራት አመት ፍርድ ውሳኔ ያገኘበት ሁኔታ ነው ያለው ንብረትነታቸው የአዲስ አበባ ዋና ፍሳሽ ባለስልጣን የሆኑ የትቦ ክዳኖችን የሰረቁ አራት ተከሳሾች በስራት ተቀጡ ዘገባው የምክትል ሳጅን ደጀኔ ኡልፋታ ነው ሳጅን አዳነ ደስታ ዝርዝሩን ያቀርበዋል ስጦታው መኑ ያኔው ለቤዛ በቃሉ አይን አለምና ምን ይበላማሪ የተባሉ ተከሳሾች የስርቆት ወንጀሉን የፈጸሙት ተሳስ 11 ከ ዓ ም በንፋስ ስልፍ ለአፍቶክፍለከተማ ወረዳ ምስ ጎፋ ኢንዱስትሪ ሰፈር ተብሎ የምጠረው አካባቢ ከሌሊቱ 10 ሰዓት ላይ ነው በባለስልጣኑ የመለስተኛ ፍሳሽ መስመር ዝርጋታ የስራ ሂደት መሪ ወይዘሮ ቤቴሌም ዘመን እንደተናገሩት የቱቦ ክዳኖቹ በመሰረቃቸው ምክንያት ስራዎቻቸውን በአግባቡ እንዳያከናውኑ ትልቅ እንቅፋት እንደሆነባቸው ገልጸዋል የአዲስ አበባ ነፍሳሽ ባለስልጣን የፍሳሽ አወጋገድ ስርዓት ዘመናዊ ለማድረግ በተለያዩ አካባቢዎች የፍሳሽ መስመር ዝርጋታ እያከናወነ ነው የዚ አካል የሆኑ ማንሆሎች ለኦፕሬሽን ወይም ደግሞ በኋላ ችግር ቢፈጠር መንቴናንስ የምንሰራባቸው ማንሆለች የብረት ክዳን ነው ያላቸው ስለዚህ እነዚህ ብረት ክዳኖች በተለያየ ጊዜ በተለያዩ ህግ እየተወሰዱ ነው ከዚህም ጋር ተያይዞ ያው በህብረተሰቡም ጥቆማ በፖሊስ ክትትል ብዙ ቦታዎች እየተያዙም እርምጃ እየተወሰደባቸው ነው እንደዚም ሆኖ ግን አሁንም እየቆሙ አይደለም በጣም ኦፕሬሽን ላይ ከፍተኛ ችግር እየተፈጠረብን ነው ተከሳሾቹ በአካባቢ ሰው አለመኖሩ እንደምቹ ሁኔታ በመቁጠር ስድስት የቱቦ ክዳኖችን ኮድ 105264 ኦሮ በሆነ ባለሶስት እግር ባጃጅ ተሽከርካሪ ጭነው እንቅስቃሴ ጀመሩ ፖሊስ በቅርበት ሁኔታውን ሲከታተል ነበርና ወዲያው ርቀው ሳይሄዱ ወንጀለኞችን እጅ ከፍንጅ መያዙን በንፋስ ስልት ለአፍቶ ክፍለ ከተማ ፖሊስ ማምሪያ የባቦ ጉለሌ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ይርጋ ተካ ገልጸው ንብረቶቹን መመለሳቸውን ተናግረዋል ተከሳሹ ብዛታቸው አራቱ ሆነው ንብረትነቱ የውሃን አዲስ አበባና ፍሳሽ የመስመር ላይ ክዳን በቡድን ሁነው በሰይዳ ቁጥር ከሆነ አንድ 5264 ኦሮ ባጃጅ ፌደራዊቶ በመምጣት ይዘው ነቅለው ይዘው ሊሄዱ ሲሉ ነው በደፈጣ ከዚህ በፊት የሚሰረበት ቦታ ስለሆነ በፖሊስ አጋዣዎች ና በእኛ ፖሊሶች ደፈጣ ያው እጅ ከፍንጅ ይዘናቸዋል የተከሳሾችን ጉዳይ ሲመለከት የቆየ ፌዴራል የመጀመሪያ ደረጃ ፍርድ ቤት የንፋስ ስልግ አፍቶ ክፍለ ምድብ ችሎት ተሳሳ 4 ከ2015 ዓ ም በኋላ ችሎት አንደኛ ተከሳሽ ስጦታው መኑ ሁለተኛ ያኔው ለቤዛ ሶስተኛ ተከሳሽ በቃሉ አይና አለም እያንዳንዳቸው በሰባት ዓመት እስራት እንዲቀጡ የወሰነ ሲሆን የባጃጅ አሽከርካሪ የነበረው ምን አማረ ደግሞ በስድስት ዓመት እስራት እንዲቀጠ ውሳኔ አስተላልፎበታል ህብረተሰቡ ወንጀል ለመከላከል ከፖሊስ ጋር በመቀናጀል ሊሰራ እንደሚገባና ና የመንግስት ንብረት ላይ ስርቆት የሚፈጽሙ አካላት ጎጅነቱ የሁሉ መሆኑ በመረዳት ከድርጊታቸው ሊቆጠቡ እንደሚገባ ምክትል ኢንስፔክተር ይድጋ ተካ ና ወይዘሮ ቤቴሌም ዘመን ምልክታቸውን አስተላልፈዋል በመሰረተ ልማት ላይ የሚፈጽሙ ወንጆች ትኩረት ይሻሉ ይህ ህዝብ መሰረተ ነው የሀገር ሀብት ነው ህብረተሰቡም ዚ ተማሯል ለምሳሌ በየህብረተሰቡ ቦታ ላይ ያለው የመንገድ ፍሳሽ ተነቅሎ ቆራሻና ሞልቶበት አንደኛ ህብረተሰቡን አደጋ ያጋልጣል አገልግሎት የሚሰጠው የሚገለገልበትን ወስደው ተመልሰው እነሱም የህግ ተጠያቂነትም ሌላ ችግርን ውስጥ ከሚገባ የሚጎዱት ወላጅ ቤተሰብ ህጻናት ሽማግሌዎች ነው እየጎዱ ያሉ ስለዚህ ይህን ቢስተካከልና ሰርተው ቢኖሩ ነው የምለው